ሰላም ጓደኞቼ እንዴት ናችሁ? ዛሬ ማሳያችሁ እንዴት አድርገን ሲስተም ዩአይ ተነርን ኦን ማድረግ እንችላለን ወይም ደግሞ ተርን ማድረግ እንችላለን የሚለውን ነው ማሳያችሁ ማለት ነው። ግን በመጀመሪያ ሩት ኢሴንሻል አፕሊኬሽን የምትለዋን እቺን አፕሊኬሽን ከጉግል ፕሌይ ስቶር ላይ ኦር ከሌሎች ዌብሳይት ላይ ዳውንሎድ አድርጋችሁ ተጠቀሙ። እንግዲህ ምንድነው ሲስተም ዩአይ ተነር ካላችሁኝ ብዙ ጠቀሜታ አለው። ይሄን ግን ለማብራት ከፈለጋችሁ ሩት ኢሴንሻል ትገቡና አሁን ላሳያችሁ። መጀመሪያ ሴቲንግ ውስጥ ገብቼ እንደምታዩት ከሆነ እዚህ ጋር ሲስተም ዩአይ ተነር አለ። እስቲ ሪሙቭ ላድርገው። ልክ ከዛ እንደናንተ ከመጀመሪያ ልጀምር። ያው ሪሙቭ አልኩት። ከዛ እንደምታዩት ከሆነ ከዚህ ጋር ሪሙቭ ሆኖልኛል ማለት ነው። እሺ ባክ ልበለው። አሁን እዚህ ጋር ናይት ሞድ ይላል። ከዛ ናይት ሞድ ይላል። ይሄው ናይት ሞድን ነካውት። ልክ በመነካበት ሰዓት ናይት ሞድን እዚህ ጋር ሲስተም ዩአይ ተነር የሚል አለ። ከዛ ይሄን ኦን አደርገዋለሁ። በዚህ ሰዓት ናይት ሞድ ሆነልኝ ማለት ነው። ሞባይሌ ሴቲንጉ ያው ናይት ሞድን ስለነካው መጀመሪያ ማለት ነው። ከዛ ከፈለጋችሁ ይሄን ኦፍ ማድረግ ትችላላችሁ። እሺ ከዛ ይሄንን ናይት ሞድ ለማጥፋት ከፈለጋችሁ እቺ ኤዲት ተነኩና ያው እዚህ ጋር ናይት ሞድ የሚል አለ። ከዛ መጣሁት እዚህ ውስጥ ጨምረዋለሁ። ከዛችን እነካትና ወደዚህ አድርጌ ናይት ሞዱን አጠፋዋለሁ። ከዛ ሴቲንግ ውስጥ ለእናንተ ገብቼ ላሳያችሁ። ሲስተም ዩአይ ተነሩ ሲመጣ ማለት ነው። ይሄው እንደምታዩ ሲስተም ዩአይ ተነሩ መጥቷል። ያንን አፕሊኬሽን ትጭናላችሁ። ከዛም ናይት ሞድ ስትነኩ ናይት ሞድ ይሆናል ሞባይላችሁ። ከዛ ናይት ሞዱን ለማጥፋት ኖቲፊኬሽናችሁ ውስጥ ገብታችሁ ኤዲት ታደርጉታላችሁ። ይሄን አንቡት። ሲስተም ዩአይ ተነር ጊቭ ዩ ኤክስትራ ዌይስ ቱ ዊክ ኤንድ ከስተማይዝ ዘ አንድሮይድ ዩዘር ኢንተርፌስ እያለ ይሄዳል። አንቡት እናንተ። እሺ ምንድነው ከስተማይዝ የምናደርገው? የመጀመሪያው ስታተስ ባር ነው። አውቶሮቴት ስክሪን አሁን ለምሳሌ ላብራው እንደምታዩት ከሆነ አሁን ፖርትሬት ነው ያለው። ያ ማለት ምንድነው ፖርትሬት ውስጥ ላይ ነው ያለው። አውቶሮቴት ሳደርገው አውቶሮቴት ይሆናል ማለት ነው። እንግዲህ በእንደዚህ አይነት መልክ መጠቀም ትችላላችሁ። ይሄ ምንድነው ሄድሴቱ አሁን ለምሳሌ ኤርፎን በሰካ የኤርፎን ምልክት እንዳይኖር ከፈለጉ ካስት አሁን ለምሳሌ ካስት ማለት አሁን ሪካርድ ሳደርግ እዚች ጋር ያለችዋ ምልክቷ ማለት ነው። ካስት ሳጠፋ ጠፋች። ይሄው አበሮት። በተጨማሪ ደግሞ ሆት ፖስት አብርቼ ላሳያችሁ። ኤዲት ልበለውና ሆት ፖስቴን እዚህ ጋር አርክቼ ባክ አርክቼ ላሳያችሁ። ሆት ፖስቴን አበራው። ሆት ፖስት በርቷል። ግን ሆት ፖስት እዚህ ጋር እንዳይኖር ከፈለኩኝ ሆት ፖስት ሳጠፋው ይጠፋል። እሺ ብሉቱዝ ላብራ። ብሉቱዝ አብርቻለሁ። ብሉቱዝ መጥቷል። ግን ይሄው ብሉቱዝ አጠፋሁት። የፈለጋችሁትን ዋይፋይ ማጥፋት ትችላላችሁ። ኢንተርኔቱን ሴሉላር ዳታውን ማጥፋት ትችላላችሁ። እናንተ እንደተመቻችሁ ማለት ነው። ባትሪ ሴቨሩን አላርሙ የአላርም ምልክት ካለ እናንተ ማጥፋት ትችላላችሁ የፈለጋችሁትን። እንግዲህ አንዱ ይሄ ነው። ሁለተኛ ነገር ደግሞ ምንድነው ኢኔብል ስፕሊት ስክሪን ስዋይፕ አፕ ገስተር ኢኔብል ገስተር ቱ ኢንተር ስፕሊት ስክሪን ባይ ስዋፒንግ አፕ ፍሮም ዘ ኦቨርቪው በተን። ይሄም እንግዲህ ነው ስፕሊት ያደርግላችኋል። ልንካው ከዛ እዚሁ ጋር እንዳለው ኦኬ ሶሪ ይሄ ስፕሊት ያደርግልናል ማለት ነው ስክሪናችን። ሌላው ደግሞ ዱ ኖት ዲስተርብ ነው። ይሄንንም ውስጥ ገብታችሁ ማየት ትችላላችሁ። ሪሙቭ ለማድረግ ስትፈልጉ 3 ነጠብጣቧን እንነካና ሪሙቭ ፍሮም ሴቲንግስ ስንነካ ሪሙቭ ይሆነናል ማለት ነው። ልክ እንደቀደሙ እንግዲህ በእንደዚህ አይነት መልኩ ሲስተም ዩአይ ተነርን ኦን ማድረግ እንችላለን ማለት ነው። ቴንክ ዩ በጣም ነው የማመሰግነው።